ስደቴ በ16 ዓመቴ ነው እና በግድ ነበር ሁሉ ያለፍኩት። ፓስፖርት ሳወጣ ምናምንም ብዙ ነገሮች ነበሩ፣ ያው በእድሜ ጉዳይ እና ፈጣሪ ብሎ አለፍኩኝ። ስደት ሄድኩኝ፣ ብዙ ነገሮች ነበሩ። አዲስ ቋንቋ ነው፣ ልጅነት አለ፣ ብዙ ነገር አለ፣ በዛ ሰዓት የምናሳልፏቸው ነገሮች እና ያው ያሰብኩትን አሳካሁኝ። ቤተሰቦቼን ጥሩ ደረጃ ላይ አደረስኳቸው። እንግዲህ እድሜም እየሄደ መጣ። 1-3 ዓመት ሰራሁኝ፣ ወደ 21 ምናምን ገባሁኝ እና ተመለስኩኝ ማለት ነው። ተመልሼ ምናምን ቤተሰቦቼን አስተካክዬ ምናምን ድጋሚ ህይወት ጓደኛ ነበረኝ፣ የፍቅር ጓደኛ ምናምን እና ያን ነገሮች አስተካክዬ ከሱ ጋር ድጋሚ ተመለስኩኝ። ያው ስንመለስ ወደ ትዳር ምናምን የሚለው ሌለ መግባት እና እዚህ ድጋሚ ወደ ዱባይ ከሄድኩኝ በኋላ ከሱ ጋር እናወራለን ምናምን፣ በቃ ጥሩ ሰው እንደሆነ ነው የማውቀው ምናምን። ነገር ግን እሱ መጨረሻ ላይ ሳጣራ ከኔ የሚፈልግ የነበረው እንግዲህ ያን ሁሉ መከራዎች አሳልፌ ማለት ነው ከኔ ሲፈልግ የነበረው ገንዘብ ምናምን ነገር ነበር እና ሌላ ህይወት ነበረው እና ፌስቡክ ላይ ድንገት አገኘውኝ። እንግዲህ በጣም እማም ነው የኔ የምለው ሰው ነው እና በዛ ላይ ደግሞ እንደመጣው ብዙ ወጪዎችን አድርጌያለሁ፣ በጣም ብዙ ነገር አድርጌያለሁ ብዬ ከአብራራው ትንሽ ከበድ ብዙ አወራለሁ ማለት ነው ሰው እና አዲስ ፌስቡክ ላይ ከሌላ ሴት ጋር እዚህ ከመጣው በኋላ ኮንታክት አድርጎ የፍቅር ህይወት ጨምሮ ብዙ ገንዘብ ልካለው። ምክንያቱም ስመለስ ህይወት የትዳሬ ብዬ ያን ነገር ማለት ነው እና ፈጣሪ ሲረዳኝ አገኘውኝ ፌስቡክ ላይ ከሌላ ህይወት እንዳለው ከሌላ ሴት ጋር ተነስቶ ምናምን አገኘው እና በቃ ስቤ በጣም የደነገጥኩት አንደኛ ልፋቴ፣ ሁለተኛ በጣም ብዙ ገንዘብ ልክ ያለው ብዙ ነገር አድርግ ያለው የላኩበት አደረግኩ ያለው ነገር ሁሉ አልገዛውም፣ አልሰራውም፣ አላደረገውም። ገብቷቸዋል። 1 ዓመት ከምናምን ሙሉ ገንዘብ ልክ ያለው ምክንያቱም ስመለስ ትዳሬ ህይወት የማርፍበት ነው ብያለሁ። በህይወቴ እንደነገርኳችሁ በጣም ብዙ ፈተና አሳልፍ ያለው እና አንዳንዴ ሰውን ልጅ ጨርሰን ማመን የለብንም። የተወሰነ ፐርሰን እኛ ጋር ከምንም ነገር በላይ ደግሞ ራሳችንን መጀመሪያ ማስቀደም ነገ ይሁን እንዳየሁት አይነት ነገር ሲመጣ እንዴት ነው ሬዲ የምንሆነው፣ እንዴት ነው የምንዘጋጀው የሚለውን ነገር 50% እነሱን 50% ደግሞ መጠራጠር አለብን እና ይሄ ነገር ገጠመኝ። በጣም ደነገጥኩኝ ምናምን ነገር። ከዛ እንግዲህ ያው ጠየቅኩኝ ምናምን ነገር፣ አይ የቆየ ነው የሆነ ወር ላይ የነበረ እንደዚህ አይነት ነገር የተደረገው ምናምን ብሎ ተዋሸ ምናምን። ድጋሚ እንግዲህ አይታችኋል፣ እኔ በጣም የዋነኝ ባዛዊ የሆነ ሰው እንደዚህ ምናምን እንትን አይደለም፣ በጣም የዋነኝ አላቅም። እንደዚህ በቃ ለሰው ክፉ አልሆንም እና አንዳንዴ ሰዎች በጣም የዋ ስንወድላቸው በጣም እኛን በቃ እንደዚህ በቃ ህይወታችን ምስቅልቅል ብሎ እስክንወድቅ ድረስ ያህል ይበድሉናል። ገብቷችኋል። ስለዚህ በተለይ ስደት ላይ ያለን ልጆች ኢትዮጵያ እንደዚህ ባል አስቀምጠን ፍቅረኛ አስቀምጠን የመጣን ልጆች በጣም ጥንቃቄ ማድረግ አለብን። በገንዘብ ላይም ሆነ እዛ ያለውን ነገር በደንብ ማጣራት አለብን። ጥንቃቄ በጣም ያስፈልጋል እና ተጠንቀቁ። ይሄ እውነተኛ ታሪክ ነው። ስለዚህ ያ ነገር ገጠመኝ። በአጠቃላይ ልታስተምሪ የመጣሽው ባልም ሆነ ፍቅረኛ ያላችሁ ሰዎች ኢትዮጵያ አምናችሁ ሙሉ ለሙሉ ብር አትላኩ። ከላካችሁም 20% ልካችሁ 80% ራሳችሁ ጋር አስቀምጡ ነው በአጠቃላይ ልትይን የፈለግሽው እና ይሄ ሰው እንግዲህ በፍቅር ከኔ ጋር ወደ በትምህርት ምናምንም እስከ 14-15 ዓመት ቆይተናል። ከልጅነት ነው እንግዲህ ይሄን ላይ ለምታምኙ ሰው ከካደሽ እንግዲህ ከባድ ነው በጣም። ገብቶሻል። ብዙ ነገር ደስ የሚል ላይፍ አሳልፈናል። በጣም ጥሩ ጥሩ ነገሮች እና ዞሮ ዞሮ ህይወት ትምህርት ቤት ነው። አሁን ተምረሽበታል። ድጋሚ በሌላኛው ህይወትሽም ይሄ ነገር እንዳይከሰት ጥንቃቄ አድርጊ። ዋናው ከዚህ ህይወት ተምረሽ ማለፍሽ ነው። እንኳን አለፈ። በ3 ዓመት በ2 ዓመት ግንኙነት ያላችሁ ኢትዮጵያ አስቀምጣችሁ እዚህ ያላችሁ በጣም ጥንቃቄ፣ እዛ በቤተሰብ ልታስፈትሹ ይገባል። በደንብ በጣም በጣም በጥንቃቄ ለምን ይላካል? በ0% እኔ ላኩ አልልም ሲጀምር። በፍጹም የሴቷን ድክመት ነው የሚያሳየው። ከላከች ሴቷ ደካማ ናት። እኛ እንናገራለን፣ ስንናገር ኖረናል። ከላከች
ነገሮች ሴቷ የሴቷ ድክመት ነው። ለወንድ ልጅ ገንዘብ መላክ የሴትን ድክመት ነው የሚያሳየው። ምክንያቱም ገንዘብ መስጠት ያለበት ከሰጠ ባል አባወራ እንጂ ሴት አይደለችም ገንዘብ የምትሰጠው። እና ከዚህ ነገር ሁሌም ነው የምንሰማው፣ ሁሌም የምንሰማው ነገር ነው። አዲስ ነገር አይደለም። ተማሩ፣ ብራችሁን ያዙ ነው 4 ነጥብ። ብራችሁን በላይ ገንዘባችሁን ከያዛችሁ ምንም አቶ አሁን እኔ ይዛ ገብቼ ቢሆን አምኜ ይህ ሰው ብዙ አመት ነው አብሮኝ የቆየው። እንግዲህ ቀላል አይደለም ይሄ አመታቶች ማለት ነው። ገብቶሻል? ብዙ የምታፈሪበት የምትወልጅበት ብዙ ህይወት ነበረ ቢኖርሽ። ማጣት ነው እንደዚህ እያራራቀሽ ማለት ነው። ሶ በጣም ጥንቃቄ ያስፈልጋል። በጣም ኢትዮጵያ በተለይ አሁን ላይ ነሽ። አሁን ላይ ይሄ ነገር ከዛ በኋላ ወዴ ሁሉም ነገሮች ያው እንግዲህ ፈጣሪ እኮ እንቧሽን ያያል። አንቺ ብቻ ምንጊዜም ጥሩ ስሪ። አሁን ምን ላይ ነሽ? ዋናው መንገድሽ እውነተኛ ይሁን። ተካስኩኝ ወዴ፣ ከዛ በኋላ ተካስኩኝ። ፈጣሪ ጥሩ ሰው ሰጠኝ፣ ቤተሰቤን አስከበርኩኝ፣ ወግ ማድረግ አሳየውኝ፣ ሁሉም ነገሮች ተስተካከሉ። ገብቶሻል? ካለፉ ብዙ ነገር እየተማርኩኝ መንገዶቼን ነገሮቼን እያስተካከልኩ መጣሁ። እና ምንጊዜም ፈተና ሲገጥመን እያስተማረን ያልፋል ለማለት ነው። የማያልፍ ነገር የለም። በእኛ ላይ መጥፎ የሚደረገው ነገሮች ሁሉ ፈጣሪ ይክሰናል፣ መንገዳችንን ያያል። አሁን እስኪ የት ነሽ? የት ሀገር ነው የምትኖሪው? እኔ ዱባይ ነው ያለሁት። ምን ታደርጊያለሽ እዚህ ከባልሽ ጋር አትኖሪም? ሀገር ቤት ገብተሽ እኮ ውዴ። ሀገር ቤት አይደለም ባለቤት ያለው አብሮኝ ያለው ያው እኔ ለማስተማር ነው ያለፍኩበትን ነገር ለማስተማር ነው። ገብቶሻል? እውነተኛ ነገር ላይ ስለተደረገ ትምህርት ነው። አሁን ላይ አብዛኛው እህቶቻችን ስደት ላይ ያሉት አላቅም፣ የዋህነት ይሁን ምን ይሁን፣ እኔ በራሴ ጓደኞቼም ስለደረሰ ነው ውዴ። ብዙ እናመሰግናለን። ትክክል ነሽ፣ በጣም እናመሰግናለን። ያሳለፍሽው ነገር ስላልተ ስላስተማርሽም ቴንኪው። ተምረንበታል። ተጠንቀቁ፣ ብር አትላኩ ብላ እህታችን እሷ እንደተበላች ነግራችኋለች። ከዚህ ተማሩ። ገንዘባችሁን ያዙ። ሰውን አብዝታችሁ አትመኑ። በጣም ራሳችሁን የሆነ የማትወድቁበት ነገር ላይ አድርጋችሁ ነገ ብትወድቁ ነገ የሆነ ነገር ቢመጣ ራሳችሁን እንዴት መያዝ እንዳለባችሁ ታውቃላችሁ። እና ከምንም በላይ ገንዘባችሁን ሴቭ አድርጉ፣ ደብቃችሁም ቢሆን ምክንያቱም እዛ ያለውን ነገር ሄዳችሁ እውነተኛ የኔ አካውንትሽ ፕራይቬት ነው፣ ታካሚ ነኝ እባክሽ አስገብኝ እያለች ላስገባት ስል አካውንትሽ ፕራይቬት ነው ውዴ፣ አስተካኪ። እሺ እኔ ውድ በጣም እናመሰግናለን ስለመጣሽ። ቴንክ ዩ። እሺ አመሰግናለሁ አባዬ፣ እግዚአብሔር ጠብቃችሁ። አሜን። አካውንትሽ ፕራይቬት ነው፣ ሶሪ። እሺ ሌላ ሰው ታካሚ ነኝ ብላችሁ ጻፉ። ማቲላ ማቲላማ የለም፣ ስልክ እያወራ ነው መሰለኝ። ቆይ ሀይሚ እየሰማሽ ነው? ይባ እየሰማሽ ነው? እሺ እሺ እሺ። ጨርሽ ነው ይኸው አስገብቻለሁ። ሰላም ሰላም፣ አቡዬ እንዴት ናችሁ? አለን። እንዴት ነሽ? እግዚአብሔር ይመስገን። ይሰማል? አዎ ይሰማል። እኔ የምታከመው በፍቅር ዙሪያ ነው። በአጋጠመኝ ነገር ላይ ከተዋወቃችሁበት ቀን ጀምር፣ ከፍቅረኛሽ ጋር ከተዋወቃችሁበት ቀን ቢላው ሲታይ ነገር ሚሽ ጋይስ ዋርኒንግ እንዳይሰጠን። አሁን አይታይማ ቢላው አይታይ ወይም ትንሽ ያስፈራል። እሺ ልጀምር። አቡዬ በደንብ እንዲገባሽ ከእኔም ትንሽ ከለስ አድርጌ ልንገርሽ። እሺ እኔ ሚዩት አደርጋለሁ፣ አንቺ ከተዋወቃችሁበት ቀን ጀምሬ። እሺ የተዋወቅነው ስጀምር ስደት ላይ ነው፣ ቤሩት ነበርኩኝ። የተዋወቅነው በስልክ ነው፣ በዋትሳፕ የሆነ ግሩፕ ነበረ። ከዛ ግሩፕ ላይ ወስዶ ነው የተዋወቅ ነው ማለት ነው። ከዛ እያወራን እየተጫወትን ምናምን በደንብ ተግባባን ምናምን ነገር ማማ
እንታይቲ ነው ወለሽ ሹ ወንጌል ያለ ተለክ ምን ዘመን ما بعرف بدي مره اول مره كمان دقيتي شوفي اديني فويكي بس بدي له شويه قرص
ይስላል።